በበኩሌ እየተጠነቀቅኩ ነው ያው ከቤት መውጣት ስለማ በፍትም መውጣ ቤተክርስቲያን ለመሄድ ዘመርት የቃ ነው ያ መቅረት ይችላል ስለዚህ ያውነትም ቀርቻለሁ በስልክ አገኛቸዋለሁ እግዚአብሔር እድሜና ጤና ሰጥቶኝ ይሄን ክፉ ቀን ስናልፍ ነገ አገኛቸዋለሁ በያምናለሁ ዛሬም ይግድ በቃ መውጣት ይግድ ስላልልብኝ ያው እንደምታዩ እኔም ሸፍኜ ልጄንም ሸፍኜ ወጣናል እንደውም ህብረተሰቡ አልፈራ የመንግስቴ ተጨነቀው ነው ያለ ስለዚህ ያን ሁሉ ጭንቀቱን የመንግስታችንንም ጭንቀት ብንረዳው በቃ ባንወጣ የግድ ከሆነ መቼም ከመደህነለም በታች ምንም የለም ግን በቃ አማራጩ ከቤት ባለመውጣት ቤቱ ጸሎት በማድረግ የተለያየ ኤክሰር ስራዎችን በመስራት ዞር ብለን ያላየናቸውን ቤቶቻችንን ነገር በማየት በመልካም በቃ ለበጎ ነው ብለን ብናሳልፍ ብዬ ነው ለህብረተሰቡ መመክረው ራሳችንን በመጠበቅ በመጸዳዳት በመታጠብ በመራራቅ የተለያዩ ሳኒታይዘሮችን ወይ መከላከያ ምንላቸው መንገዶች ሁሉ በመጠቀም በሽታውን ማቆም እንችላለን ግን አሁን ይሄን ያደረግን አይደለም ስለዚህ መንግስት ያወጣው በጣም ጥሩ ነው ላለው ለካ አሁንም በቅርብ ይወጣ የትራንስፖርቴሽን አለ ያቀማመጥ ሁኔታችን አለ አሁን ደግሞ ዘጌት ተብሎ ደግሞ ይወጡ ኮድሎቶች እንዳንቀሳቀሱ የሚላለ ግን አሁን እናያቸዋለን አንዳንድ ተንተናል እና እኛ ላይ የመስማትና የመተግበር ችግር ያለ ይመስለኛል በመንግስት ዙሪያ ግን በጣም ጥሩ ነው ላለው